በኤሌክትሮኒክስ የግብይት ስርዓት እየተስተናገዱ ከሚገኙ ግብይቶች መካከል ነዳጅ አንዱ ነው። የዲጂታል ኢኮኖሚ ግንባታ ለማፋጠንና በዘርፉ የሚታየውን ህገወጥነት መከላከልን ያለመው የነዳጅ ግብይት ከተጀመረ ወራት ተቆጥሯል። በኤሌክትሮኒክስ የግብይት ስርዓቱ ሲጠቀሙ ያገኘናቸው ተገልጋዮች ግብይቱ የጥሬ ገንዘብ ዝውውርን ከማስቀረት ያለፈ ጥቅም አስገኝቶናል ይላሉ። ነዳጅ አቅርቦቱ አጠቃቀሙም አሁንም በዚህ ወለ ተያይዞ ከቴሌብር ጋር የተያያዘ ስለሆነ አሪፍ ነው። በቃ በዚህ ሂደት እዚው ላይ በቴሌብር ላይ ቀጥታ አካውንት ላይ ነው እናስተላልፈው እንጂ ብር ቀርቷል። አሁን የጅ ብር ቀርቷል። ለግብይቱ ለክፍያ ቀላል ነው። በትክክለኛ መጠኑንም መከፍሎ ሳይቆራረጥ መልስ ሳልጠብቅ መልሱን በዛው ሊቀር ይችላል። ከድሮ ፈጣን ነው። ለታክስ ፐርፐዝም ለንብረቱን ለመቆጣጠርም ለብዙ አላማዎች ዘመናዊ ግብይት ከሆነ ሬጂስተርድ ነው የተመዘገበ ነው አድራሻው ይታወቃል። ና ቆንጆ ነው። ሌሎችም በዚህ ሁኔታ ቢቀጥሉ የተሻለ ነው። ኢትዮ ቴሌኮምን ጨምሮ በባንኮች በኤሌክትሮኒክስ ክፍያ ስርዓት የሚከናወነው የነዳጅ ግብይት ጤናማ የነዳጅ ገበያን መፍጠር ያስቻለ ስለመሆኑ በባህር ዳር ኖክ ቁጥር 4 ማዲያ ስራ አስኪያጅ አቶ ክንድየ መኮንን ይገልጻሉ። ከዚህ በፊት የነበረው ነገር ብዙ ያው መሰረታዊ ችግሮች ነበሩት። ለምሳሌ አሁን ካላንደር በሚሆኑበት ሰዓት እሁድ ቅዳሜ ነው በሚሆኑበት ሰዓት ባንክ በሌለ ሰዓት ብዙ አይነት ችግር ይገጥሙ ነበር እንደ ባለቤትም እንደ ኃላፊ እና አሁን ግን ዲጂታል ከሆነ ወዲህ ለኛ ለተቋሙም ሆነ ለባላብቱ አጠቃላይ ላለው ለስታፉም የተሻለ ነው። ምክንያቱም ከብር ንክኪ ነፃነን እንደገና ከብዙ ሪስኪዎችም ነፃነን። ስለዚህ ለኛ ተመችቶና በአማራ ክልል ንግድና ገበያ ልማት ቢሮ የመሰረታዊ ፍጆታ አቅርቦት አቅርቦት ዳይሬክተር አቶ ታፈረ ይመር የዘመናዊ ግብይቱ በክልሉ በሚገኙ ከ240 በላይ ማዳያዎች ላይ እየተከናወነ ስለመሆኑ ያነሳሉ። 294 አካባቢ ማዳያዎች አሉ። አሁን ፋንክሽናል ነው ወደ ስራ ላይ ምርትም እያመጡ ያቀርባሉና በዲጂታል ሲስተም ውስጥ ተመዝግበው ስራ ውስጥ የገቡት 248 ናቸው። 248 ውስጥ ሁሉም እንትን ባደረጉም አንድ ሁለት ማዳያዎች የቴሌ መሰረተ ልማት ጉድለት ገና ወደ ሲሟላላቸው ያሉ እነሱም በልዩ ሁኔታ የተፈቀደላቸው አካባቢዎች ብቻ ናቸው ያሉ። በግብይቱ የሚታዩ ህገወጥነቶችን ለመከላከል የክትትልና ቁጥጥር ስራዎች ስለመጠናከራቸውም ዳይሬክተሩ ገልጸዋል። አሁን ላይ እንደ አማራ ክልል በጎንደር ቀጠናና ወደ ጎጃም ቀጠና ለጊዜውም ቢሆን ሁለት ቡድን በማዋቀር አክሽን እየተወሰደ ነው። ወደ አንዳንድ ማዳያዎች ምንድን ነው ሲያደርጉ የተገኙት ዲጂታሉን ትተው ተመልሰው ወደ ካሽ የእጅ በእጅ ሽያጭ ሲፈጽሙ ተገኝተዋል፣ አሽገናቸዋል። ቀጣሚ ወሰደው እርምጃ እንግዲህ እንደ ቢሮ ታይቶ አስተዳደር እርምጃ ሊወሰድ ይችላል። የከፋ ችግር የፈጠሩ ደግሞ በቆመ ተሽከርካሪ ጭምር ምርት የሸጡን የተገኘበት ሁኔታ ስላለ እነሱ ላይ የህጋዊ እርምጃም ጭምር የሚወሰድበት ሁኔታ ይፈጠራል። ይህን ስራ ከዚህ በኋላ አጠናክረ የምንቀጥለውና እያንዳንዱ ማደያ ከዲጂታል ግብይት ውጭ ከፈጸመ ማዳገም እርምጃ እንወስዳለን። የኤሌክትሮኒክስ የነዳጅ ግብይት ስርዓት ከግንቦት ወር ጀምሮ በአማራ ክልል እየተተገበረ ይገኛል። ለኢቲቪ ራሂል ፍሬው ባህርዳር።